الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على من بعثه الله رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد أحبتي الكرام سلام الله عليكم ورحمته وبركاته دمنا الله تشهدوش سلامنا تشوف الوامان دانانا تشوف الحمد لله رب العالمين የአላህ ስብሃነሁ ወተዓላ ፍቃድና የእሱ መን ችሮታ ሆኖ ዛሬም ለመገናኘት በቅተናል። ዛሬ አንድ አሳዛኝ ነገር የሰማሁትን ልብ ይሰብራል። እሱን እስኪ እንወያይበት እንነጋገርበት በሚል ነው ወደ እናንተ ብቅ ያልኩት ኢንሻአላህ። አሁን ላይ አክፍሮ ታይላት በየቦታው በዝተው በገንዘብም በዘደም በምንም ብለው ሰዎችን ያከፈሩና ከዲን አልኢስላም ያስወጡ ያሉበት አጋጣሚ በጣም በዝቷል። በተለይም ደግሞ ወደ ደቡቡ ያገራችን ክፍል ላይ ስንሄድ ማለት ነው። አንዳንዶቻችን ደግሞ ያለማወቅ ወይም በተለያየ ምክንያት በራስ ሁኔታ ወይም ደግሞ በራስ ህይወት አለመስተካከል ምክንያት ድኑን የመልቀቅ ነገር የሚኖርበት አጋጣሚ አለ። እንደ ሶስተኛ ፓርት የምናየው ደግሞ እኛ ራሳችን ሙስሊሞች ከነዚህ ግለሰቦች ጋር በመናደርገው ተዓሙል የፈጠርንባቸው ተጽዕኖ ከእስልምና እንዲወጡ ያደረገባቸው ኮንዲሽን አለ። ከእስልምና መውጣት ብቻ ሳይሆን ካሉበት መንገድ ስተውም እስልምና ውስጥ ሆነው በመጥፎ ስራ ላይ እንዲቆዩ ያደረግንበት አጋጣሚ ይኖራል። እነዚህ ነገሮች እንነጋገራለን ድሞች እህቶች። አሁን ሐቅ ነው የምናወራው። የምናወራቸው ነገሮች መጥፎ ነገር ካለው መጥፎ ያሆነ ወይም ደግሞ ከቁርአንና ከሐዲስ ውጭ የሆነ ነገር ካለው ትጥሉታላችሁ። ረጋ ብለን ሰከን ብለን እንስማ። አላሁ ሱብሃነሁ ወተዓላ አይን የሰጠን ረጋ ብለን ነገሮች እንድናይበት ነው። ጆሮ የሰጠን ነገሮችን ሰምተን ተገንዝበን የሆነ ነገር ዝም ብለ እንደው መስማት ብቻ አይደለም፣ ይሄ ዝም ብሎ የሚፈስ ነገር ብቻ አይደለም። ገብቶ የሆነኛ ሊቆረቁር የሚችል ወደ አቅል ተመልሶ የሆነ ነገር አለው። ዝም ብለን ባየር ላይ ሰውየዎችን ወይም ደግሞ ሰዎችን ስለጠላን ብቻ እንዲህ አናድርግ። ያሁኑ ትውልድ ከቁረይሽ ሙሽሪኮች ጋር የሚያመሳሰል አንድ ነገር አለው። እውነቱን ልንገራችሁ፣ በሽርክ አይደለም ይመሳሰላሉ እምላችሁ፣ በሐሳብ ደረጃ የሚያመሳስል አንድ ነገር አለው። ምንድን ነው እሱ? ቁረይሾች ሙሽሪኮች ምን ይሉ ነበረ? ወቃሉ ላ ተስማዑ ሊሃዛ አልቁርአነ ወልገው ፊህ ለዓለኩም ተግሊቡን ይሉ ነበረ። ላ ተስማዑ ሊሃዛ አልቁርአን፣ ይህን ቁርአን አትስሙ አታድምጡት። ወልገው ፊህ ይሉ ነበረ፣ ተንጫጩበት፣ ረብሹት፣ ዝፈኑበት። ቁርአን ሲያነብ ነቢዩ ሰለላሁ ዐለይሂ ወሰለም ሲያነቡ ይንጫጫሉ ይላሉ። እኔ ቁርአን ያነበኩ ሰው ዙሪያውን የሚንጫጫ ከሆነ የሚሰማ የለም። ወልገው ፊ ተንጫጩበት፣ አትስሙት። ለዓለኩም ይህ ነው ሀደፉ፣ ተግሊቡ ታሸንፉ ዘንድ። አያችሁት አይደል? የአሁኑ ትውልድ ምንድን ነው የያዘው? አሁን ነቢዩን ሰለላሁ ዐለይሂ ወሰለም ምንድን ነው ያደርጉት? ከእሳቸው ሰዎችን ለማራቅ ሐቁን እንዳይሰሙ ለማድረግ የተጠቀሙት ጥበብ ምንድን ነው? ሐቅ እሳቸው ጋር እንዳለ ስለሚታወቅ አትስሙት፣ አትስሙ፣ ከሰማችሁ ትገባላችሁ ነው። የአሁኑ ትውልድም ይህን የያዘ ይመስላል። እከሌን ሼክ አትከተል፣ እከሌን ሼክ አትስማ፣ ከከሌ ሼክ እሩቅ። ያ አኺ ተረጋጋ፣ እንረጋጋ። ሐቅ ማንጋ እንዳለ የሚያውቀው አላህ ነው ሱብሃነሁ ወተዓላ። አንተ የተከተልከውን ሼክ እስካልተከተልኩ ድረስ ወይም ደግሞ አንተ የምትወደውን ሐሳብ የግዴታ እየፈለፈልኩ እስካላመጣሁልህ ድረስ አትበድ፣ አትበሳጭ። እህቶችም እንደዛው የሚወጣው የተነገረው ነገር ሐቅ ነው አይደለም? ወለው ካነ ሚነል ካፊር ከካፊር እንኳ ቢሆን ሐቅ ከሆነ ተቀበል፣ ሐቅን ተከተል፣ ሰውን አትከተል። የፈለገውን ያክል አንተ ትልቅ የምትለው ሼክ እንኳ ቢሆን ሐቅ ካልተናገረ ትተዋለ። እኔ በተፈጥሮዬ አይደለም በዲኔ ጉዳይ በዱንያ ጉዳይ ራሱ ሰው መከተል አልወድም። ሱብሃነላህ። በራሴ ህይወት ነው መኖር የምፈልገው፣ በራሴ ሙድ። አላህ ሱብሃነሁ ወተዓላ የሰጠኝ ታለንት አለ፣ ያንተ ጠቅሜ ዱዓ አደርጋለሁ፣ አላህ ተውፊቁ እንድሰጠኝ እመኛለሁ፣ ለምነዋለሁ። የዱንያ ጉዳይን በዛ ሰራለሁ። የአኼራ ጉዳይን የዲንን ጉዳይ ከሆነ ደግሞ ከማንም ሰው ይሁን ከትንሽ ነው ከትልቅ ነው ከሴት ነው ከወንድ ነው ከሼክ ነው ከጃሂል ነው ሐቅ ከሆነ ሐቅ ነው። አልሐቁ ሐቁን ላዚም ይተበዑ። ሐቅ ከሆነ ሐቅ ነው። የሰው ተከታይ አይደለሁም። አያችሁታል? ሰውየውን የተከተልነው ሐቅ ስለተናገረ እንጂ ሰውየውን ስለወደድነው አይደለም መሆን የነበረበት። አሁን በዚህ ነው እየሆነ ያለው። ይህን ንግግር አይወዱትም ብዙዎቻችሁ፣ አይወዱም፣ አይወዱታሉ። እኔ አምሽር ስለማቅ ነው በደምብ። እና ሐቅን ብቻ እንከተል። የተነገረው ነገር የምናወራው ነገር ሐቅ ነው አይደለም
በስ ይሄ ነው ሚዛኑ። የተናገረው ሰው ላይ አይደለም። ተውት፣ ሸክስየን ከሰው ጋር አትጋጩ፣ አትሂዱ። እኔ ሐቅ ከሆነ የተናገርኩት ሐቁን ተከተል፣ ሐሰን ስለተናገረው አትጥለው። ሐቅ የተናገረው ሸክ ፉላን ከሆነ ሐቅ ይዘው ሂድ፣ ሐቅ ነው አይደለም። እንተሃ ከላሙን በቁርአንና በሱና መዝ ነው የተናገረውን ነገር። የተናገረው ነገር መጥፎ ከሆነ አንተ ሰውየውን ስለምትጠላው ያንተን ፊክራ ስላልተከተለ ያንተን ውስጥ ስላላንጸባረቀልህ ብቻ አትጥላ። ስለዚህ ወንድሞቼ እኔ አንድ ቁም ነገር ላስታውሳችሁ ነው ዛሬ የመጣሁት። ወደዚህ መውዱዕ መግባት ፈልጌ አልነበረም፣ በደንብ አጽንኦ ሰጥታችሁ እንድትከታተሉ ስለፈለግኩ ነው። እህቶቻችን ወንድሞቻችን ለምን ከፈሩ? ለምን ወደ ሙዚቃው ዓለም ገቡ? ለምን ከእስልምና እያፈነገጡ ሄዱ? የሚለውን ለሁለት ፓርት ከፍለን እናየዋለን። የመጀመሪያው ፓርት ከእኛ በኩል ያለውን ችግር ነው የምናጎላላችሁ። እኛ ራሳችን ችግር ውስጥ ያሉ ሰዎችን እንዲሰልሙ ሳይሆን እንዲከፍሩ ሰበብ እየሆን ነው። እንዲስተካከሉ ሳይሆን እንዲብሱ ሰበብ እየሆንናቸው ነው። በምን መልኩ ነው ሰዎችን የምንጠራቸው የሚለው ነገር አስታውሳችኋለሁ። ስሙኝ፣ እስከ መጨረሻው ስሙትና ከዛ በኋላ ፍርድ ትሰጣላችሁ። ኦኬ፣ የመጀመሪያው ሰዎችን ስንጠራ ሂክማ የተላበሰ መሆን መቻል አለበት። ጥበብን የተሞላ መሆን መቻል አለበት። እንደው ድርቅ ያለ ጃፍ ሆነን አይደለም፣ ራህማ እየፈለግን እያዘንላቸው ጥበብን ተጠቅመን እንጥራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ችግሩ ሲራ አትፈልጉም እንጂ ሲራ የሚፈልግ ሰው ቢልሙናሰባ እዚህ ባለጌዎችን ብቻ ነው ለይቼ ለማውራት ፈልገው እንጂ ጥሩዎችማ ጥሩ ናችሁ። ዳዕዋ ስርያ እና ዳዕዋ ጅህርያ የሚባል አለ። ሲራ አንብቡ። ለአመታቶች ናቸው ለተወሰኑ አመታቶች ዳዕዋ ስርያ የሚባል የሚስጥራዊ ዳዕዋ ያደረጉበት አጋጣሚ፣ ይሄ ጥበብ እኮ ነው። ዳዕዋ ጀህርያ የሚባል ደግሞ አለ። ለምን ወደ ጀህር ወጡ? ይህንን ሲራውን ወደኋላ ተመለከት። ጥበብ ነው ይሄ። ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዛ የቁሉ ላሁ ስብሓነ ወተዓላ ፊ ሱረት ነሕል። አላህ ስብሓነ ወተዓላ ምን ይላል? ሰዎችን ስጠራቸው ጥበብን የተላበስክ ሆነ ግሳጼን የተላበስክ ሆነ ጠራቸው ይላል። ወደ ጌታህ መንገድ ስጠራ ኢላ ሰቢል ረቢክ ኡድዑ ኢላ ሰቢል ረቢከ ቢልሕክማ ወልመውዒዛት ልሐሰና መልካም የሆነችን ግሳጼን ተጠቅመ ጥበብን ተጠቅመ ጥራቸው። ጃፍ ሆነ ጥሬ ሆነ ሄደ አንቺ ለምን እንዳረግሽ አንተ ለምን እንዳረግ ምን አንበላቸው። ቀስ ብለን ምን ነው እህቴ፣ ምን ተፈጠረ፣ ምን ሆነሽ ነው ያለውን ነገር ቀስ ብለን ለስለስ ብለን እንጥራት። ገብቷችኋል? ለስለስ ብለን እንጥራት። ምክንያቱም በአንቺ ቁጣ፣ በአንቺ ዘለፋ፣ በአንቺ ስድብ፣ በአንቺ ትችት ሰው አይስተካከል። የሚስተካከለው እኛ በመለሳለሳችን፣ እኛ ቀስ ብለን ሰዎች በማምጣታችን ነው። ገብቷችኋል አይደል? አዎ። ሁለተኛ ለስለስ ያለ ንግግር እንጠቀም። ንግግራችን ደረቅ አይሁን፣ ንግግራችን ጎላ ያለ አይሁን። ለስለስ እንበላቸው። እህቴ ምን ነው እንዲህ እንዲህ ነገር እኮ አለ። ዲን አልኢስላም እኮ ከዚህ ከዚህ አኳያ ይሄን ነገር አይፈቅደውም። ምን ሆነሽ ነው አንቺ? ምን ተፈጥሮ ነው? እስኪ እንወያይ። ነይ ቶሎ እና እስኪ እህት ምንድን ነው ችግርሽ? እኔ ትወያይ። እኔ እኮ ከአንቺ የምፈልገው ነገር የለኝም። ገንዘብ አልፈልግ፣ ንብረት አልፈልግ። እኔ የምፈልገውን ጀነት አንቺም እንድታገኝልኝ ስለምፈልግ ነው። እኔ የምፈራውን እሳት አንቺም እንድትፈሪልኝና እንድትርቂልኝ ስለምፈልግ ነው። በጥበብ ከሄዳችሁ ወላሂ እኔ እንጃ፣ እንደው ጀማድ የሆነ ነገር ሩህ የሌለው ነገር እንኳን ሊያናግራችሁ ሳይፈልግ አይቀርም ይመስለኝ። እውነቴ ነው። ሉጥፍ ተጠቀሙ። ርህራሄ ይኑረን፣ እዝነት ይኑረን። እኛ እኮ የእዝነቱ ነቢይ የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች እኮ ነን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለኡመታቸው ለካፊሩም ለሙሽሪኩም ለሙስሊሙ ኡመቲ ኡመቲ ነበር ያሉት። ህዝቦቼ ህዝቦቼ፣ ቁርአን ሳይቀር ወቅሷቸዋል። ለዓለከ ባኺኡን ነፍሰከ አላ የኩኑ ሙእሚኒን ይላቸዋል። ባለማመናቸው ምክንያት ራስ ልታጠፋ ትደርሳለህ እንዴ ይላል አላህ ሱብሓነሁ ወተዓላ። ኡመቲ እያሉ ያዝኑ ነበር። እኛ የእሳቸው ተከታይ ሁነን ለሰዎች ማዘን ለምን ተቃተን? ጥበብን እንጠቀም፣ ለስለስ ያለ ንግግር እንጠቀም። ሶስተኛ ሰዎችን ስንመክራቸው ኸይርን ተመኝተን ይሁን ፕሊስ። ኸይርን በመመኘት ብቻ የእናንተን ግሩፕ እንድትከተል ወይም እኔ ያለሁበትን ግሩፕ እንድትከተል የእኛ አጃባሪ የእኛ አሟሟቂ እንድትሆን ታይ ሳይሆን ኸይርን ፈልገን እንጥራት። ኸይር ከኸይር ሁሉ ትልቁ ኸይር ደግሞ ጀነትን መፈለግ ነው። ጀነትን ፈልገንላት ካለችበት ወንጀል ወጥቶ ወደ ኸይር መጥቶ ጀነትን እንዳገኘልን እናድርግ። እንምከራት፣ እንገስጻት። ይሄ ካልሆነ ግን ዱዓ እናድርግላት፣ ዱዓ እናድርግለት።
ገብቷችኋል? ይህ ነው ያለው ነገር። ሜዳ ላይ ወጥተን ሰዎችን እንዳርጋ ብሎ ማውጣት ፈዲሓ እንጂ ነሲሓ አይደለም። የአሁኑ ዘመን ሰው ምንድን ነው ሼክ እንትና ወይም ደግሞ ኡስታዝ እንትና ኡስታዝ እንትናን አዋረደው፣ ልክ ልኩን ነገረው። ወላሂ ከዚህ በላይ ፈተና የለም በዱንያ ላይ። ሙስሊም በሙስሊም ወንድሙ ላይ ይህን አረገ ብሎ የሚደሰት ሰው የመጨረሻ ቀልቡ የተበላሸ ሰው ነው እንጂ በእስልምና ጥላ ውስጥ ያለ ሰው ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ ያመነን ሰው እንትናንተና አዋረደው ብሎ ማለት እንትናንተና ልኩን ልኩን ነገረው ብሎ ማለት ይሄ የመጨረሻ የጭንቅላት ዶርማንትነት፣ ይሄ ውስጣችን የነቀዘ መሆኑን ከእውቀቱ ውጭ የምናወራ መሆናችን የሚመሰክር ነገር ነው። እንደዚህ አይባልም ካልን እንኳ ኡስታዝ እንትና በዚህ በዚህ ችግር ነበረበት፣ ሼኻችን እንትና ኡስታዝ እንትና አስተካከሉት፣ ቀስ ለስለስ ያለ ንግግር እናውራ፣ ወረደበት፣ አስተካከለው፣ የብልግና ትውልድ የስድብ ትውልድ አናድርገው። ትውልዳችን አላህ ስብሃነሁ ወተዓላ ኸይረ ኡመ ምንድን ነው ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእምሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር ወቱእሚኑነ ቢላህ፣ ከመጥፎ ትከለክላላችሁ፣ በመልካም ታዛላችሁ፣ በአላህ ስብሃነሁ ወተዓላ ታምናላችሁ። ኸይረ ኡማ የሆን ነው በዚህ ነው እንጂ በስድብ በትችት እንትና እንትናን ሰደበው እንትና እንትናን ልኩ ልኩን ነገር አትበሉ። የጅልና ጥጋችንን ባናወጣው ገብቷችኋል? እሺ፣ አራተኛ ያላቸውን ታለንት እንግለጽላችሁ። ሰዎችን ስንመክር ያላቸው ታለንት አለ፣ ችሎታ አለ፣ እሱን ነገር እንግለጽላቸው። ለምሳሌ አንዲት እህት ቲክቶክ ላይ ደላቂ ከሆነች ስታወሪያት ገብተሽ ማሻአላህ የምታምሪ ቆንጆ ነሽ፣ በጣም ደስ ትያለሽ፣ አቤት ይህን ውበትሽን ደግሞ ሂጃብ ብታደርጊበት እንዴት ነው የሚያምረው፣ ተመኝላት፣ እንደዚ ላስላስ በይላት፣ ምንም ችግር የለውም። አላማሽ እሷን ማምጣት ነው ወይስ ያንችን ልብ ማንጸባረቅ ነው? እሷን ማምጣት ከሆነ ታለንቷን ግለጭላት። ለምሳሌ ድምጿ የሚያምር ከሆነ ስትዘፍን ማሻአላህ፣ አላህ ስብሃነሁ ወተዓላ ቆንጆ ድምፅ ሰጥቶሻል የኔ ህትዋ፣ ከዚህ ከሙዚቃ ከነሽዳ ወጥተሽ ግን ቁርአን ብትቀሪበት እንዴት አባቱ ያምራል መሰለሽ፣ እንዴት አባቱ አላህን ስብሃነሁ ወተዓላ ጋር ያቀርባል መሰለሽ። እንዲህ እንበላት፣ የእሷን ታለንት እንግለጽላት። ገብቷችኋል አይደል? የሰውነቷ ቅርጽ የሚያምር ምናምን ከሆነ ግለጭላት፣ እህቴ የሰውነትሽ ቅርጽ በጣም ደስ ይላል፣ የሚያምር ነው። እሱን በሂጃብ ሸፍነሽው እባልሽ ዘንድ ብቻ ብትገልጭው ከዚህ በላይ እንዴት ያምር ነበር። ንገሪያት እንደዚህ። ወንድም ከሆነ የምንመክረው እንንገረው፣ ወንድሜ ገጽታህ እንዴት እንደሚያምር ታውቃለህ? ይሄ ጺምህ የጺምህ እንቅስቃሴ እንዴት ያምራል መሰለህ? ብታሳድገው እንዴት አድርጎ ያሳምራል መሰለህ? ቅርጽህ፣ አነጋገርህ እንዴት ደስ ይላል መሰለህ? ድምፅህ እንዴት ያምራል መሰለህ? ይህን ነገር ለምን ሸሪዓዊ ነገር ላይ አንጠቀመው? ታለንቱን እንግለጽለት። ዝም ብለን አር የነካው እንጨት አናደርጋቸው። ለስለስ ባልን ቁጥር ይመጣሉ። ምክንያቱም ሜይ ቢ ትናንት እኮ እንደነሱ ሆነን ሊሆን ይችላል። ወንድሞች እህቶቼ፣ እኛ ዛሬ ትንሽ ተምረን አደለ፣ ትንሽ አወቅን ብለን አደለ ድኑ ላይ ሆነን ምንዘሉ። እነሱም እኮ ቢያውቁት ኑሮ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኮ ህዝቤን ማርልኝ፣ እነሁም ላ ያዕለሙን አያውቁም እነሱ፣ ወእነሁም ላ የፍቀሁን የሚረዱ አይደሉምና ነው፣ ጌታ እባክህ ማራቸው ብሎ ይለምኑ ነበረ። ስለማያውቁ እኮ ነው፣ ስለማታውቅ እኮ ነው፣ ወላሂ ስለማያውቁ ነው። ወንድሞች እህቶች፣ ቢያውቅ ኑሮ ማንም ሰው ቲክቶክ ላይ ወጥቶ ሙዚቃ ይሞዚቅ፣ ቢያውቅ ኑሮ ማንም ሴት ተገላልጣ ወጥታ ቲክቶክ ላይ አትደልቅም። አውቆ ጠፎች ይኖራሉ። ያ ማለት ግን ድነል እስላምን ያውቃሉ ማለት አይደለም። ስለዚህ ጥበብን እንጠቀም፣ እንዘንላቸው፣ ታለንታቸውን ገልጸን እንጥራቸው እላችኋለሁ ወንድሞች እህቶቼ። አምስተኛ ስንጠራቸው አንሳደብ፣ አንሳደብ ወንድሞች። ወላሂ ስድብ በእስልምና ሐራም ነው። በየትኛውም አህዋል በየትኛውም ሐል ሚነል አህዋል ስድብ የተፈቀደበት አንድም ቦታ የለም። የአሁን ትውልድ ግን ቀድሞ አንተንትና ብሎ ነው የሚሳደበዋል። ያአላህ ወላሂ አረ እንተዛዘን ወንድሞች። ሁለት ሀገር እኮ ብቻ ነው ያለው ወላሂ፣ ጀነትና እሳት ነው ያለው። ፈሪቁን ፊል ጀነ ወፈሪቁን ፊ ሰዒር፣ ወይ እሳት ነው የምትገባ ወይ ጀነት ነው የምትገባው። አላህ ጀነት ከሚገቡት ከእሳት ተጠበቁት አላህ ያድርገን። እነዚህ ሁለት ሀገሮች ላይ ለመግባት ፍቅር ተፋቅረንበት ራሱ ተዋደንበት ተመካክረንበት ራሱ አይበቃም። ጀነት ለመግባት እንዋደድ፣ አጠራራችን እናሳምረው። ዳዕዋ በራሱ ጥሪው ሒክማን የተላበሰ መውዒዟን፣ ግሳጼን፣ ምክርን ያዘለ ይሁን። ደረቅ ልባችንን ሰዎች ላይ
የደረቀ ለማድረግ አንጣል። ደረቅ ድንጋይ እርጥብ ላይ የሚያርፍ ከሆነ ምንድነው የሚያደርገው? ይቀደዋል፣ ወይም ደግሞ በስቶት ነው አይደል የሚሄደው፣ ጥቅም የለው። ደረቁን በደረቅ ካጋጨነው እሳት ነው የሚወጣ፣ አይረባም። ግን ቀስ ብለን ካስጠጋ ነው እሳ ፍሬ ማፍራት ይችላል፣ መልእክቱ ይደርሳል፣ ይሰርጻል። ነው እንዴ ሰው ይላል። አንድ ገጠሜ ላውራችሁ፣ አንድ ገጠሜ ላውራችሁ። ትናንትና ነው የተከሰተው። ትናንት ይህን ቪዲዮ ከሰራሁበት ትናንት ማለት ነው። አንዲት እህቴ መልእክት ላከችልኝ። አንዲት ታዋቂ እህት እንዲህ እንዲህ አይነት ስራ፣ መጥፎ ስራ ሰርታለ፣ የሆነ ስራ ሰራችና ሚዲያ ላይ ህዝቡ እንዳለ ይወርድባታል፣ ይሰድባታል ምናምን። ገባ ብዬ ሚዲያዋን እሷን አየሁና ያሉትን ነገሮች እና እህታችን እስኪ የሆነ ነገር አንተ በል ተሰሚነት ስላለ ምናልባት ሚዲያም ተጠቃሚም ስለሆን ዩቲዩበርም ተከታታዮችም ስላሉ የሆነ ነገር ብትል ወንድሜ ሀሰን ብላ ላከችልኝ። እሺ አልኳት፣ እህቴ አድራሻዋን ስጭኝ አልኳት። አድራሻዋን ተቀበልኩኝ። ልጅቱን ሰላም አለይኩም ወራህመቱላሂ ወበረካቱ ጻፍኩላት። ወአለይኩም ሰላም እህቴ እንትና ፈልጌሽ ነበር ለዚህ ነገር ለሆነ ውይይት ፈልጌሽ ነበረ፣ ፍቃደኛ ከሆንሽ ብደውልልሽ ብዬ ጠየቅኳት። እሺ ደዊ ያለችኝ ሴት መስያት ነው። አይ ወንድ ነኝ ሐሰን በላይነህ ነኝ ኤችቢቲው ምናምን ብዬ ነገርኳት። እሺ ችግር የለውም አልኩ። ደወልኩላት፣ ማውራት ጀመር። እንዲህ አይነት ነገር አድርገሻል እና እኔ ሚዲያዎችን ለመከታተል ሞክር ያለው ሰዎችን የሆነ ነገር እያሉ ነው፣ ምንድን ነው ችግሩ ስላት፣ ጀዛከላሁ ኸይረን በዚህ ጦሪቃ በዚህ መንገድ ያናገርከኝ አመት ሙሉ ስሰራ ብቸኛ አንተ ብቻ ነህ አለችኝ። ወላሂ እንደዚህ ነው ትናንት ነው ያደረኩት። ሱብሃንአላህ ትናንት ነው። ሁሉም ሰው ከአንድ ሚሊየን እና ከዚህ በላይ የሚሆን ሰው ሰድቦኛል። ነገር ግን አንድ እንኳ ሰው መጥቶ ለምን ይሄን አረክሽሉ በጎን የመከረኝ ሰው የለም። ወላሂ በውስጤ የተወሰነ ኢማንና እውቀት ባይኖረኝ ኑሮ ወደ ኩፍር ራሱን እየነዱኝ ያሉ ሰዎች ናቸው ነው ያለችው። አነጋገርኳት። እህቴ ያለሽበት መንገድ ስህተት ነው። አላህን ፍሪ። ይሄ ነገር ትክክል አይደለም። እኔ ከቁርአንና ከሐዲስ ያሉትን ነገሮች እጠቅስልሻለሁ። ይሄ ደግሞ ከተጠራጠርሽውና ሐሰን ልጅ ነው ወይም ደግሞ ምንድን ነው በዒልም ማለቴ ነው ወይም ደግሞ ተራዳኢ ነው ብለሽ ካሰብሽኝ ፉላን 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 የሚባሉ ሼኮች አሉ አገራችን ላይ አልሐምዱሊላህ ረብል ዓለሚን። አይደለም ለኢትዮጵያ ለዓለም ተምሳሌት የሚሆኑ ሙፍቲዎች አሉን። እነሱን ጠይቂያቸውና ሐላል ነው ሐራም የምትሰሪው ስራ በደንብ ተአከዲና ከዛም በኋላ ያለውን ነገር አንቺ ራስሽ በሚዲያ ወጥተሽ የነበርሽበትን ይሄ ስህተት ነው፣ ጀዛኩም ላሁ ኸይረን ለመከራችሁኝ፣ ለሰደባችሁ ማፉ ብያለሁ ብለሽ ሚዲያ ላይ ተናገሪው። አይ ትክክል ነው ከቁርአንም ከሐዲስም ይሄ የሰራሽው ነገር ትክክል ነው ካሉሽ ደግሞ ፉላን ፉላንን ጠይቄ ይሄ ነገር ትክክል ነውና ወደፊት እቀጥላለሁ ስህተት አልነበረም ብለሽ ግለጭላቸው። ደስ አላት። ከአርባ ደቂቃ በላይ ያወራን ተወያየን። በጉዳዩ ልቧ ደስ ብሎት ኸይር ነገር ተመኛኝተን ተለያየን። በውስጥ ሄደን እንምከራቸው እናስተካክላቸው። ሚዲያ ላይ ወተን አንቺ ስላልናት ጥቅም የለውም። ስለ ሰደብናት ወላሂ ምንም መፍትሄ የለውም። የእኛ ስድብ ሰዎችን ወደ መጥፎ ነገር ይነዳል እንጂ ወደ ኸይር አያመጣም። ሰለፎች፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮች፣ ሰሓቦቹ፣ ታብዕዮቹ፣ የታብዕዮቹም ታብዕዮች እስካሁን ድረስ ያሉት ሰለፈነ ሳሌሕ መልካሞቹ ያለፉት ሰዎች ሰውን አይሳደቡ፣ አዳብ አላቸው። አኽላቃቸው ልዩ ነው። ካኑ የተኸለቁነ አኽላቅ አልእስላም የተኸለቁነ አኽላቅ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ሰለላሁ ዐለይሂ ወሰለም ስነ ምግባር የተላበሱ ነበሩ። ለሰዎች አዛኝ ነበሩ። ኸይርን ፈላጊ ነበሩ። እንትና እንዲህ አለ ብሎ አይሳደቡም ነበር። ወንጀል ላይ ካዩት እንኳ ቤት ቁጭ ብለው ያለቅሱ ነበር። ያ ረቢ ወንድሜን መጥፎ ላይ ያየሁት አንተ አስተካክለው፣ አንተ ምራው ብለው ነበር ዱዓ የሚያደርጉለት። ቀስ ብለው ነበር የሚመክሩት የነበረው። ያዝ አድርገው እጁን ነበር የሚመክሩት የነበረው። እንደኛ ዛሬ ሚዲያ ላይ ወጥተው የሚሳደቡ ወይም ደግሞ እንትና እንዲህ አደረገ ብለው የሚሉ አልነበሩ። ወንድሞቼ የሰለፎች ተከታይ ነን ማለት እነሱ የሄዱበትን እግር በእግር መከተል ማለት ነው እንጂ እኔ ለምሳሌ ሱኒ ነኝ፣ ሰለፊ ነኝ፣ ሱፊ ነኝ፣ እኽዋን ነኝ ብዬ መለፍለፌ ትርጉም የለውም። ስራዬ የሰለፎች መሆን መቻል አለበት። ገብቷችኋል? እና አንሳደብ። ስድባችን ዋጋ አያመጣም። በስድብ ወይም ደግሞ በብልግና ወይም ደግሞ በትችት ሰው አይስተካከልም። ምናልባት አንዳንድ የተሻልን ሰዎች ያወቅን ከሆንን የቀራን ከሆንን ስድቡ ምንም ላይ መስለኝ ይችላል። አሁን ሰው ብዙ ሰው ይሳደባል ምናምን ኢኽዋን ምናምን ብዙ ነገር ይሉኛል። ባይዘ ወይ ኢኽዋን አይደለሁም፣ ሱፊይም አይደለሁም፣ ምንም አይደለሁም። እኔ ጥርት ያልኩኝ አላህ ስብሃነ ወተዓላ የሰጠኝን እስልምናን በሚጠራበት መልኩ መንሃጄ አልኪታብ ወሱና ቁርአንና ሱናን የምከተል ሐቅን የምከተል የአላህ ስብሃነ ወተዓላ ባሪያ ነኝ፣ ሙስሊም ነኝ። ምናልባት ከጎኔ ሽዓ ካለ ወይም ደግሞ ሌላ አሕባሽ ካለ ወይም ደግሞ
ከእስልምና እምነት ውስጥ ያፈነገጠ ነገር ካለ እኔ እዛኔ ሱኒ ወይም ሰለፊ ማለት እችላለሁ እንጂ ለተዝኪያ ወይም ደግሞ ራሴን ከፍ ለማድረግ ለመንበጣረቅ በየጊዜው ሰለፊ ሰለፊ ወይም ሱፊ ሱፊ እያልኩ አለፈልፍም። በዛ መልኩ ነው የማየው። እና ወንድሞቼ እህቶቼ፣ በስድብ ሰው አይስተካከልም። በስድብ ሰው ወደ ሂዳያ አይመጣም። ራሳችንን እንጠይቅ፣ ራሳችንን እናስተካክል ፕሊስ። ስንጠራቸው ስድብን አንቀላቀል። ስንጠራቸው እዝነትን የተላበሰ ይሁን። ስንጠራቸው ለኸይር አስበን ይሁን። ስንጠራቸው ለነሱ መልካምን ነገር ተመኝተንላቸው ይሁን ነው። ስድስተኛው ፖይንት የሰው ንግግር አታምጡ። ቢማዕና ስንጠራቸው ዳዕዋ ስናደርግላቸው፣ ቢልሙናሰባ ዳዕዋ የምናደርግለትን ሰው መለየት ያስፈልገናል። ሼክ ነው፣ ዳዒ ነው፣ ጃሂል ነው፣ ሴት ናት፣ ወንድ ነው፣ ልጅ ነው፣ ትልቅ ነው። ሁሉንም በአንድ ሙኻጠብ ማድረግ አይቻልም። ገብቷችኋል? ሳይኮሎጂም ተጠቀሙ። ይሄ ጭንቅላታችን አላህ ስብሃነ ወተዓላ የሰጠን ልዩ ኮምፒውተር ነው። ሴቲንጉን በደንብ አድርገን ልንሞላውና ልናስተካክለው ይገባል። ማንን ነው እያናገርን ያለ ነው? ይግባን ወንድሞቼ። ገብቷችኋል? ቃለ ፉላን፣ ቃለ ሼክ፣ ቃለ ምናምን አትበለው። ሰውየው መረጃ ከፈለገ ለዚህ ሰውዬ ስንመክር የሚያስፈልገው መረጃ ካለ ቁል ለሁ ቃለ አላህ ቃለ ረሱሉላህ አለቀ። ምናልባት አንተ ስለምትለው ሼክ እሱ የተሳሳተ ሀሳብ ይኖረውና ሊጠላው ይችል ይሆናል። ሂደህ ቃለ ሼክ ዑሰይሚን አትበለው። እሱ ዑሰይሚን ላይወድ ይችላል። በዛን ሓል ላይ ላይወድ ይችላል። የማይወድበት የራሱ ምክንያት ሊኖረው ይችላል። በስተጠልቷቸው ሊሆን ይችላል። ቃለ ፈውዛን አትበለው። ቃለ ሼክ መሐመድ ሐሚድን አትበለው። ቃለ ሸክ አልባኒ አትበለው። ቁል ለሁ ቃለ አላህ ቃለ ረሱሉላህ ሐታ ወለው ካነ ሙጅሪመን። ቃለ አላህ ስትለው ልቡ ደንገጥ ይላል። ቃለ ረሱሉላህ ስትለው ቃለ ደንገጥ ይላል። ከመረጃ በኩል ቃለ አላህ ቃለ ረሱሉላህ በቃን፣ እነሱ እንዲህ ነው ያሉት ብለህ አስረዳው ከቻልክ ነው። አንዳንዶቹ ይመጡና ለምን እንዲህ ታደርጋለህ ምናምን የሚሉ ሰዎች አሉ። ለምን ከኪታብና ከሱና ጋር የተጋጨ ነው ወይ ስላቸው፣ ቃለ ሸክ አልባኒ፣ ቃለ ሸክ ፉላን፣ ቃለ ያ ጀማ እኔ እኮ እነዚህን ሰዎች ከእናንተ በላይ የምከታተላቸው የምወዳቸው የማከብራቸው የዚህ ዘመን ታላላቅ ዓሊሞች ናቸው። ነገር ግን ማንም ይሁን ማን ከነቢዩ ሰለላሁ ዐለይሂ ወሰለም ሱና አይበልጥብኝም። ማንም ይሁን ማን ከቁርአን አይበልጥብኝም። እነዚህን ታላላቅ ሰዎች የምከተላቸው ለምንድን ነው? ሐቅ ስለተናገሩ ነው። ሐቅ ካልተናገሩ እኔ በትልቅነታቸው በዓሊምነታቸው ላከብራቸው አልችልም። ዓሊም ብሎ ማለት በተማለመው ነገር የሚሰራ ማለት ነው። ገብቷችኋል አይደል? አሁን ዓሊሞቹ ትክክል ናቸው አይደሉም እያልኩ እየተቸው አይደለም እኔ። ሰውየውን ስንጠራው ዳዕዋ ስናደርግለት ቃለ ፉላን ቃለ ፉላን የሚለው ነገር አታምጡ። አስፈላጊ ከሆነ ብቻ የግድ ነው እንጂ። ምክንያቱም ቃለ አላህ ብለህ የቁርአን አያቶች በጣም ብዙ ሺህ የቁርአን አያቶች አሉ። ለዚህ ሰው መረጃ የሚሆኑ በጣም ብዙ ሺህ የሚሆኑ ሐዲሶች አሉ። እነዚህን ተጠቀሙ። ከዛም በኋላ ቀስ እያልክ እነዚህን የቁርአንና የሐዲስ ተንታኞች፣ አስተማሪዎችን፣ ዓሊሞችን ቀስ እያልክ አስተዋውቁ። እንዲወዳቸው አድርገው። ገና በሩቅ አታስጠላው። አያችሁታል? ሰዎች ውሃብያ እያሉ የሚጠሩ ለምን ይመስላችኋል? ውሃብያ ውሃብያ ይላሉ። ውሃብያ የሚሉት ምንድን ነው? አብደላህ ማን ነው? አብዱልዋሃብን ወይም ደግሞ የሱናውን የተውሂዱን በርባሪ ሰውዬ በጣም ስለሚጠሉት ነው አብዱልዋሃብ ወይም ደግሞ ምንድን ነው ሶሪ ውሃብያ የሚሉ ውሃብያ። ገብታችኋል? አልዋሃቡ የሚል ስም እኮ ነው፣ ከዚህ ላይ የተወሰነው አብዱልዋሃብ የሚለው ስም ወሃብ ማለት ያለ ስብሃነ ወተዓላ ስም ነው። ወሃብያ የሚሉት ለምን ይመስላችኋል? ሰዎቹ ስለዚህ ሰውዬ ያላቸው አስተያየት በጣም የተዛባ ስለሆነ ነው። አህባሾች ጋር ሄደህ ቃለ ሙሐመድ ብኑ አብዱል ወሃብ ብትለው አይሰማህም። በጣም ነው የሚጠላው አንተን ወሃብያ ራሱ እያለ ያባርርሃል። መጀመሪያ ቃለ ላህ ቃለ ረሱሉላህ በለው፣ አለሳልሰው። ከዛ ቀስ ብለህ ኪታቡን አምጣለት፣ አስረዳው፣ አስተምረው። በዚህን ጊዜ ኢስላህ ይመጣል፣ እንስተካከላለን፣ ህይወታችን ያምራል ሀቢቦቼ። ከዛ ውጭ ግን ጃፍ በመሆን በመድረቅ የቴሌግራም ድረሳዎች በጣም አታስቸግሩን እባካችሁ። የቴሌግራም ድረሳዎች አረ እባካችሁ፣ አረ ገና ነን፣ አረ ገና ነን። ተው ተው ተው፣ እውነቴ ነው፣ ገና ነን እኮ እኔ። አንዳንዶች ይመጡና ኡሱለ ሰላሳ አይቀሩና ሙፍቲ ይሆናሉ። አንዳንድ ሴቶች እህቶቻችን በተለይ እባካችሁ አደብ ተላበሱ። በሀገራችን አባባል ምን ይባል፣ ሴትና ቄስ ቀስ ሲል ነው ይላሉ። ረጋ በሉ። ቃልቻውንም ዓሊሙንም ዳዒውንም ለመዝለፍ አትሞክሩ። አደብ ተላበሱ። የሴት አደብ ይኑራችሁ። ሴት ሶሓብያዎችን ታሪክና ሲራ አንብቡ። ዝም ብለሽ ብድግ ብለሽ ፊጥ ፊጥ አትበይ።
የሴት አኽላቅ ይኑርሽ። አንዳንዶቹ ሴቶችማ ሁላችሁም አሉ ባለጌዎቹ ማለት ነው። በተለይ ከባል የተፈቱ ሴቶች ከአባቷ ተለይታለች፣ አይቆጣጠራትም፣ ትልቁን አለች፣ ከባልም ተፈታለች። ፌስቡክ ላይ ትወዘፍና ስተች ነው ምትለው እንትና ጋ አንተ ሀቅ አትከተልም፣ አንተ እንዲህ ነህ፣ አንተ እንዲህ ነህ። ያ አላህ አረ እኔ እህታይ ረጋ በይ። እህቶቻችንም አታሰድቢያቸው። መልካም እህቶቻችን አሉ፣ ረጋ ያሉ በሂጃባቸው የተሰተሩ ሐቅን ብቻ የሚከተሉ መልካምን ስራ የሚሰሩ ሰኞና ሐሙስ የሚጾሙ አቂዳቸውን የሚማሩ ጠንካራ እህቶች አሉ። እነዚህን ሴቶች በእናንተ ስም ሰው እንዲጠላቸው አታርጓቸው፣ በእናንተ በባለጌዎቹ ስም ማለት ነው። ረጋ በሉ፣ ረጋ እንበል። እኛ ወንድ የሚመክር ሰው አላጣንም። እባካችሁ ሴቶች አደብ ይኑራችሁ፣ በአላህ አደብ ይኑራችሁ። የእኔ እህቶች ሴት ልጅ አደብ ሲኖራት ነው የሚያምርባት። በየቦታው እየሄደች በየኮሜንቱ ስር ስትመናቀር አያምርባትም። ኮሜንት መጻፍ ካለብሽ መልካምን ነገር ኸይርን ነገር ጽፈሽ እጂ ለዱንያም ለአኸራም ሊጠቅምሽ ይችለው ሰው ዳዕዋ ሊያደርግልሽ የሚችለው ነገር አድርገሽ እጂ። ይህ ትዋይ ሌላው ሁለተኛው ፓርት ምንድን ነው? ሰዎች የሚከፍሩትና ወደ ተለያየ ነገር ከእስልምና የሚያፈነግጡበት መንገድ የተለያዩ ጥቅማ ጥቅሞችን መመልከት ነው። ትናንትና እንዲህ ደውላ ነገረችኝ። አራት እህቶቼ ወደ ኩፍር ገቡ። ከነዛ መካከል አንዷ ምክንያቷ ምንድን ነው? ዱንያ አጣሁኝ። እኔ እስልምና ውስጡ እሰግዳለሁ፣ ጾማለሁ፣ ሁሌ ግን ድሃ ነኝ። ለምን ድሃ ሆንኩኝ? ያኺ ድህነት የእስልምና ወይም ደግሞ የሙስሊም ኒዕማ ወይም ደግሞ የሙስሊም እርግማን ወይም የሆነ ምናምን አይደለም፣ መቅሰፍት አይደለም። ድህነትን ስለያዘሽ ወይም ደግሞ ድህነት ስለመጣ እስልምና ነትልቀቅ ንሄት አላሁ ስብሓነሁ ወተዓላ ሀብትን ዱንያን ለሚወደውም ለሚጠላውም ይሰጣታል። አኼራን ግን ለሚወደው ሰው ብቻ ነው የሚሰጠው። ዲንን ለሚወደው ሰው ብቻ ነው የሚሰጠው። ይህ ፈተና ነው ንሄት ፈተናውን መቋቋም አለብሽ። ሙስሊም ስለሆንሽ ድሃ ትሆኛለሽ ማለት አይደለም። ከእስልምና ውጭ ስለወጣሽ ሀብታም ትሆኛለች ማለት አይደለም። ከዱንያና ዲንን አትደበላልቂው፣ አላህን ፍሪ። አንዷ በወንድ ፈልጋ ነው ሙስሊሞች ሊያገቡኝ አልቻሉም፣ ወደ ኩፍር ወይም ደግሞ ካፊሮችን ወድጃለሁ፣ ወደዚያ ሄደች። እቺ እስካሁን አልተመለሰችም። ይችኛዋ አልሐምዱሊላህ ረብል ዓለሚን ትናንትና ሸሃዳ ይዛለች፣ መካክረናት ማለት ነው። ሌሎቹ ደግሞ በዚሁ በጥቅማ ጥቅም ጴንጤዎች ምናምን የሚሰብኩት ነገር አለ፣ በዛ ተያይዘው ከእስልምና እየወጡ ያሉበት አጋጣሚ አለ። በጥቅሉ ግን ጥቅማ ጥቅም ይዟቸው ነው፣ ባል ፍለጋ፣ ገንዘብ ፍለጋ፣ ጤና ፍለጋ። አንዳንዶቹ እስልምና ውስጡ ጤና የለኝምና ጸበል ሂጅ ልገባ ነው ምናምን የሚሉት ነገር አለ። በጥቅሉ ሁሉም እነዚህ ነገሮች ከእስልምና የማፈንገጫ ሰበቦች ናቸውና ወንድሞች እህቶቼ፣ አላህን እንፍራ። አላህን ስንፈራ ህይወታችን የስተካከል ይሆናል። ስለ ሰዎች ትችት አንስ። አንተንትና አንተንትና እየተባባልን አንተቻች። የሚጠቅመን ተመካክረን የአላህን ስብሃነ ወተዓላ ዲን ይዘን ሂደን ሀያታችንን ስናስተካክለው የዛን የጀነትም ገር ትሆንልናለች። ዲን ልእስላም በእኛ ምክንያት ይስፋፋል። ከዛ ውጭ ግን የኔና ያንተ ምነታርክና የኔና ያንተ ትችት ምንም ሊያደርሰን አይችልም። ሀቅን እንጂ ሰውን አንከተል እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። ላይክ ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን ሰብስክራይብ ያድርጉ። ሰን በላይና